ከቢዝነስ ዜናዎቹ ጋር ሃይማኖት ያሱ አብራችሁ ቆያለሁ። ወደ ቀዳሚው የሀገር ውስጥ የቢዝነስ መረጃ አልፋለሁ። የኢትዮጵያ ብሔራዊ ስዊች ኢት ስዊች አክሲዮን ማህበር በ2016 በጀት ዓመት ከታክስ በፊት ከ1.5 ቢሊዮን ብር በላይ የተጣራ ትርፍ ማስመዝገቡን አስታወቀ። ኢት ስዊች በበጀት ዓመቱ ያገኘው ትርፍ ካለፈው ዓመት አፈጻጸም ጋር ሲነጻጸር የ97% ጭማሪ ማሳየቱ ኩባንያው ባካሄደው 11ኛው ዓመታዊ የባለ አክሲዮኖች ጠቅላላ ጉባኤ ላይ ተገልጿል። ኢት ስዊች በተጠናቀቀው በጀት ዓመት በአጠቃላይ የብር መጠኑ 128.9 ቢሊዮን እንዲሁም ብዛቱ 96.6 ሚሊዮን የሆነ የኤቲኤም እና የፖስ አገልግሎት መስጠቱ ተጠቁሟል። ከዚህ ባለፈም የብር መጠኑ 207.7 ቢሊዮን እንዲሁም ብዛቱ 49.69 ሚሊዮን የሆነ ገንዘብ የማስተላለፍ አገልግሎት መከናወኑም ተነግሯል። ኩባንያው በተጠናቀቀው የበጀት ዓመት የተከፈለ ካፒታሉን ከ1.7 ቢሊዮን ብር በላይ ማድረሱንም ገልጿል። ቀጥለናል ተመልካቾቻችን። አሁን ደግሞ ከውጭ ምንጭ ወደ ያዝነው የቢዝነስ መረጃ አልፋለሁ። ግዙፉ የጀርመኑ የተሽከርካሪ አምራች ኩባንያ ቮልስዋገን ከአሜሪካው የኤሌክትሪክ ተሽከርካሪዎች አምራች ኩባንያና የቴስላ ተቀናቃኝ ከሆነው ሪቪያን ጋር በጋራ መስራት የሚያስችለውን ስምምነት አደረገ። የተሽከርካሪ አምራቾች የፍላጎትና የሽያጭ መቀዛቀዝ እያጋጠማቸው ባለበት ወቅት ነው የቮልስዋገን የኩባንያውን ኢንቨስትመንት ያሳድጋል የተባለውን ስምምነት ያደረገው ተብሏል። ሁለቱ ኩባንያዎች ያደረጉት ስምምነት 5.8 ቢሊዮን ዶላር ዋጋ እንዳለውም ተነግሯል። ስምምነቱ ይፋ ከሆነ ከሰዓታት በኋላ የአሜሪካው የኤሌክትሪክ ተሽከርካሪ ኢቪ ኩባንያ አክሲዮኖች ሽያጭ ከ9% በላይ መጨመሩም ተመላክቷል። ይህ ትስስር የዓለም አቀፍ የኤሌክትሪክ ተሽከርካሪዎች ፍላጎት በቀነሰበትና ከቻይና ተቀናቃኞቻቸው ያለው ፉክክር በጨመረበት ወቅት መሆኑ ኩባንያዎቹ ወሳኝ ቴክኖሎጂን እንዲጋሩ ያስችላቸዋልም ተብሏል። ቮልስዋገን ከኤሌክትሪክ አምራቹ ሪቪያን ጋር በጋራ የሚያመርታቸው ተሽከርካሪዎች እስከ ፈረንጆቹ 2027 ድረስ ለተጠቃሚዎች እንደሚደርሱ ይጠበቃል ሲል ቢቢሲ ዘግቧል። ተመልካቾቻችን ለሰዓቱ የያዝናቸው የቢዝነስ መረጃዎች የተከታተላችሁትን ይመስላል። ፋና 9 ይቀጥላል። መልካም